ሰላም ጤና ይስጥልኝ የተወደዳችሁ የቤተሰብ ሰዎች የዛሬው ዕለታዊ ዜናዎች ማቅረባችንን ጀመረን አብራችሁን ቆዩ። የተከፈተብንን ጥቃት ለመመከት መፍትሄው የተደራጀ ንቅናቄ ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ መግለጫ የሰጠ ሲሆን ካለፈው ሳምንት ጀምሮ አሸባሪው የህወሓት ቡድን አለኝ የሚለውን ኃይል በማሰባሰብ በአፋርና አማራ ክልሎች ባሉት ግንባሮች መጠነ ሰፊ ጥቃት መሰንዘሩ ይታወቃል ሲል ገልጿል። በዚህ ጥቃትም በርካታ ንጹሃን ዜጎችን ገድሏል፣ ንብረት ዘርፏል፣ የአንድ ቤተሰብ አባላትን አቃጥሏል፣ በእነዚህ አካባቢዎች ሁሉ ማህበራዊና ምጣኔ ሀብታዊ እንቅስቃሴዎች እንዲገቱ አድርጓል ሲልም አክሏል። ዓላማው ህዝብን ማስጨነቅና ማስቸበር እንጂ ማሸነፍ አይደለም በማለት የቡድኑ የጥፋት እንቅስቃሴ ለመመከት የደቡብ ወሎና የአፋር ህዝብ በተለይም ወጣቶች እያደረጉት ያሉት አኩሪ ተጋድሎ እጅግ የሚደነቅ ነው ሲል ገልጿል። ከመደበኛ የጦርነት አካሄድ በተቃራኒ የመጣን ኃይል ማንበርከክ የሚቻለው የተደራጀ ህዝባዊ ንቅናቄን በመፍጠር ነው ሲልም አጽንኦት ሰጥቷል። ሱዳን ከ5 ዓመታት በኋላ ለመጀመሪያ ጊዜ ባልፋሽቃ ግዛት ከ142 ሺህ ሄክታር በላይ ሰብል መሰብሰብ መቻሏን አስታወቀች። በምስራቅ ሱዳን የሚገኘው የገዳ ሐሪፍ ክልል የግብርና ቢሮ ተጠባባቂ ሚኒስትር አህመድ ሐሳሉባ በሰጡት መግለጫ ሱዳን ከኢትዮጵያ ጋር በምትዋሰንበት አልፋሽቃ ስኬታማ የግብርና ስራ አከናውናለች ብሏል። በአሁኑ የእርሻ ወቅት በአልፋሽቃ ምንም አይነት የጸጥታ ችግር አልነበረም ያሉት አህመድ ሐሳሉባ ከኢትዮጵያ ጋር ባለው የድንበር ውዝግብ ምክንያት የእርሻ ስራው የጸጥታ ስጋት ባለባቸው ስፍራዎች በሀገሪቱ ታጣቂ ኃይሎች መከናወኑንም አስታውቋል። በዘንድሮ የእርሻ ወቅትም በአልፋሽቃ በ142000 ሄክታር መሬት ላይ የተከናወነ ስራ ሰሊጥ፣ ጥጥና ማሽላ በስፋት መመረቱን ያስታወቁት ተጠባባቂ ሚኒስትሩ አበባን ጨምሮ ሌሎችም የቅባት እህሎች መሰብሰባቸውን ገልጿል። ገዳ ሐሪፍ ከፍተኛ ዝናብን ከሚያገኙና ምርታማ ከሆኑ የሱዳን አካባቢዎች ቀዳሚ እንደሆነም ተናግሯል። ኢትዮጵያ ሉዓላዊ መሬቴ ነው የምትለው የአልፋሽቃ ግዛት በአሁኑ ወቅት በገዳ ሐሪፍ ክልል ስር ይገኛል። ካሳለፍነው ዓመት ወርሃ ጥቅምት ወዲህ የሱዳን ጦር የተለያዩ የአልፋሽቃ አካባቢዎችን በወረራ ይዘዋል። አልፋሽቃ ላለፉት 25 ዓመታት በኢትዮጵያ ግዛት ስር የነበረ ሲሆን ኢትዮጵያን አርሶ አደሮች የተለያዩ የእርሻ ስራዎችን ሲያከናውኑበት እንደነበር ይታወቃል። ኢትዮጵያ የሱዳን ጦር ከያዛቸው ሉዓላዊ የኢትዮጵያ መሬቶች ለቆ እንዲወጣና ከአሁን ቀደም የተጀመሩ ድርድሮች እንዲቀጥሉ፣ በእነዚህ አካባቢዎች ድልድይና ሌሎች መሰረተ ልማቶችን መገንባቱን እንዲያቆም ጭምር አሳስባ እንደነበር መገለጹ ይታወሳል። ሱዳንና ግብጽ ወታደራዊ ልምምድ ማድረግ ከፈለጉ አንድ ሀገር መሆን ይችላሉ ሲሉ አምባሳደር ዲና ሙፍቲ ተናገሩ። የግብጽና የሱዳን ወታደራዊ ኃይሎች ማክሰኞ ዕለት የግብጽ ድንበር ጠባቂዎችና የሱዳን ወታደሮችን ያቀፈ የጋራ ልምምድ መጀመራቸውን የግብጽ ጦር አስታውቋል። የጋራ ወታደራዊ ልምምዱ በሜዲትራኒያን በማትሮህ ግዛት በመሐመድ ናጉዌብ የጦር ሰፈር መካሄዱም ተገልጿል። ይህንኑ ተከትሎ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለተነሳላቸው ጥያቄ ምላሽ ሲሰጡ ሱዳንና ግብጽ ወታደራዊ ልምምድ ማድረግ ከፈለጉ እንደ ነጻ ሀገር ማድረግ ይችላሉ፣ አንድ ሀገር መሆን ከፈለጉም ይችላሉ ሲሉ ተናግረዋል። ነገር ግን ቀይ መስመር ካለፉ ኢትዮጵያ ላይ ካተኮሩ መልሱ ያለው እኛ ጋር ነው፣ ባይሞክሩት ይሻላል፣ ከዛ ውጪ ግን የፈለጉትን ማድረግ ይችላሉ ሲሉ አምባሳደር ዲና ተናግረዋል። በመጀመሪያ ወታደራዊ ልምምድ ለማድረግ አንድ ሀገር መረጋጋት ያስፈልጋታል። ሱዳን ባልተረጋጋችበት ሁኔታ ይህንን ማድረግ የሚመከር አይደለም፣ ነገር ግን መብቷ ነው ሲሉ ተናግረዋል። እስክንድር ነጋ በደረሰበት ድብደባ ምክንያት ችሎታ ለመቅረቡ ተነገረ። በእነ እስክንድር ነጋ ላይ ምስክሮችን ማሰማት የጀመረው የልደታ ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት ከትላንት የቀጠለ ቀጠሮ ለዛሬ ተሰጥቶ የነበረ ሲሆን በጠዋቱ ውሎ አንደኛው ተከሳሽ ስንታየው ቸኮል ባቀረበው ሪፖርት መሰረት እስክንድር ነጋ በትላንትና ሁለት ምሽት እስር ቤት ውስጥ በደረሰበት ድብደባ ምክንያት ችሎት ላይ ሊገኝ አለመቻሉን ጠቅሷል። ሪፖርቱ እንደተሰማ የእነ እስክንድርን ችሎት ለመከታተል የመጡት ታዳሚዎች ተቃውሞ በማሰማት ችሎቱን አቋርጠው መውጣታቸውንና ችሎቱ መቋረጡንም የባልደራስ ፓርቲ ህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ አረጋግጠዋል። አያይዘው እስክንድር ላይ የደረሰውን ድብደባ መንስኤና ተጠያቂ አካላትን ጉዳይ ለማጣራት ጠበቃዎቹ ወደ እስር ቤት መሄዳቸውን ገልጿል። የቋሚ ንብረት መሻሻጥን የሚከለክለው መመሪያ በቅርቡ ይነሳል ተባለ።
የሰነዶች ማረጋገጫና መዝገባ ኤጀንሲ የስም ዝውውርና ስጦታን የተመለከቱ አገልግሎቶችን መስጠት ካለፈው ሐምሌ ወር ጀምሮ አቋርጦ መቆየቱንና እንደ መኖሪያ ቤት ያሉ ቋሚ ንብረቶችን መሸጥና መግዛት ተከልክሎ እንደነበር ይታወሳል። ይሁን እንጂ አዲስ አበባ ከተማ አስተዳደር በአዲስ መልኩ በመዋቀሩና የከተማዋ የመሬት ማኔጅመንትም እንደ አዲስ በመደራጀቱ በዚህ ወር ውስጥ ከልካዩ መመሪያ ይነሳል ተብሎ እንደሚጠበቅ ሸገር ሬዲዮ ዘግቧል። መረጃው እንደሚያመለክተው እስከ ጥቅምት ወር መጨረሻ ቋሚ ንብረቶችን መሻሻጥና በስጦታ የማስተላለፍ አገልግሎት ዳግም ይጀምራል። በትግራይ ክልል የኢትዮጵያ ንግድ ባንክ ሂሳብ ያላቸው ደንበኞች ላይ የተጣለው እግድ መነሳቱ ተነገረ። በትግራይ ክልል የኢትዮጵያ ንግድ ባንክ የባንክ ሂሳብ ከፍተው ከጦርነቱ በኋላ ሂሳባቸው የታገደባቸው ደንበኞች አሁን እገዳው እንደተነሳላቸውና ሂሳባቸው ማንቀሳቀስ እንዲችሉ መፈቀዱን ዋዜማ ሬዲዮ ዘግባለች። አንድ አመት ሊሆነው የተቃረበው ጦርነት መጀመሩን ተከትሎ በትግራይ ክልል ያለው የባንክ አገልግሎት ሲቋረጥ በትግራይ ክልል የተከፈቱ የባንክ ሂሳቦች እንዳይንቀሳቀሱ አብረው መታገዳቸው ይታወሳል። አንድ የኢትዮጵያ ንግድ ባንክ ከፍተኛ የስራ ኃላፊ ለዋዜማ እንደተናገሩት ትግራይ ክልል ሂሳብ የከፈቱ ደንበኞች የታገደባቸውን ሂሳብ ለማንቀሳቀስ ከፈለጉ አቅራቢያቸው ባለ የንግድ ባንክ ቅርንጫፍ ቀርበው የታገደባቸውን ሂሳብ ማንቀሳቀስ እንዲፈቀድላቸው የሚጠይቅ ማመልከቻ በመጻፍ ጥያቄያቸውን ማቅረብ ይችላሉ። ባንኩ ማስፈላጊውን ማጣሪያ አድርጎ ደንበኞቹ ሂሳባቸውን እንዲያንቀሳቅሱ ያደርጋል ብለዋል። ትግራይ ክልል ተከፍተው በጦርነቱ ሳቢያ መንቀሳቀስ ያልቻሉ ሂሳቦችን እንዲቀሳቀሱ የማድረጉ ስራ ግን ከኢትዮጵያ ንግድ ባንክ ውጪ ሁሉም የግል ባንኮች ስለመጀመራቸው ማረጋገጥ አልተቻለም። ህወሓት የዛሬማ መስጊድን በከባድ መሳሪያ መትቶ ማውደሙን የአማራ ክልል እስልምና ጉዳዮች ምክር ቤት ማረጋገጡን አስታወቀ። ቡድኑ የፈጸመው ድርጊትም የሰዎችን እምነት የሚጋፋ መሆኑን ምክር ቤቱ ገልጿል። የአማራ ክልል እስልምና ጉዳዮች ምክር ቤት ዋና ጸሐፊ ሐጂ መሐመድ ሐሰን ለኢትዮጵያ ፕሬስ ድርጅት እንደገለጹት በሰሜን ጎንደር ውስጥ በሚገኘውና በቅርብ በተገነባው የዛሬማ መስጊድ ላይ በከባድ መሳሪያ ተኩሶ መስጊዱን በከፊል አውድመዋል። በአካባቢው አሸባሪ ቡድን ሸሽቶ ጫካ በመግባቱና ደብቆ ባከማቸው የከባድ መሳሪያ ከርቀት በማስወንጨፍ በዛሬማ መስጊድና በአካባቢው በሚገኙ ቤተ እምነቶችና ንጹሐን ላይ ጉዳት እያደረሰ እንዳለም ገልጿል። አሸባሪ ቡድኑ የፈጸመው ተግባርም ለእምነት ክብር እንደማይሰጡ አንዱ ማሳያ መሆኑን ተናግረዋል። ቡድኑ ባደረሰው ጥቃትም የመስጊዱን ሚናራ ማፍረሱን፣ ግድግዳውና መስኮቶቹን ማውደሙን አረጋግጠናል ያሉት ሐጂ መሐመድ ሐሰን በውስጡ በነበሩ ሰዎች ላይ የደረሰ የሞትና የአካል ጉዳት ለመኖሩና ላለመኖሩ እስካሁን እንዳልተረጋገጠ ተናግረዋል። ዶናልድ ትራምፕ ትሩዝ ሶሻል የተሰኘ አዲስ የማህበራዊ ሚዲያ ሊጀምሩ መሆኑን አስታወቁ። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ትሩዝ ሶሻል የተባለ አዲስ የማህበራዊ ሚዲያ ኔትወርክ ለመጀመር ማቀዳቸውን አስታውቋል። የቴክኖሎጂ ጭቆና እንዲቆም ያደርጋል፣ የተቋሚዎችን ድምፅ ዝም ለማሰኘትና ለማፈን የሚደረገውን ጥረት ያስቀራል ሲሉም ትራምፕ ተደምጧል። ባለፈው ዓመት ጥር ወር ላይ የትራምፕ ደጋፊዎች የአሜሪካውን ካፒቶል ሂል መውረራቸውን ተከትሎ ትራምፕ እንደ ትዊተርና ፌስቡክ ካሉ ማህበራዊ ሚዲያዎች መታገዳቸው አይዘነጋም። ከእገዳው በኋላ ትራምፕና አማካሪዎቻቸው ተፎካካሪ ማህበራዊ ሚዲያ ለመፍጠር ማቀዳቸውን ተናግረው ነበር። ትራምፕ ይህንኑ መረጃ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ አስታውቋል። የማህበራዊ ሚዲያው መተግበሪያ በሚቀጥለው 2022 መጀመሪያ ላይ ለሰፊው ሕዝብ አገልግሎት ላይ ይውላል፣ በቀጣዩ ህዳር ወር ደግሞ ለተጋበዙ ተጠቃሚዎች ክፍት ይሆናል ሲሉ አስታውቋል። ትራምፕ በሰጡት መግለጫ እኛ የምንኖረው ታሊባኖች በትዊተር ላይ ትልቅ ቦታ በሚኖራቸው ዓለም ውስጥ ነው፣ ነገር ግን የእናንተ ተወዳጁ የአሜሪካ ፕሬዚዳንት ግን ትዊተር እንዳይጠቀሙ ታግደዋል፣ ይህም ተቀባይነት የለውም ሲሉ ተናግረዋል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።